ሄሎ፣ አቤት፣ ክቡር አምባሳደር ይሰማል? ይሰማል። ማለት አቤት። ጤና ይስጥልኝ። ዘካርያስ እባላለሁ፣ ጋዜጠኛ ነኝ። አዲስ ስታንዳርድ ለተሰኘው ተቋም ማስቸገር ካልሆነ አጭር ጊዜ ላናግሮት ፈልጌ ነበር። ከየት ነው? ከየት ነው? እሺ፣ ከአዲስ ስታንዳርድ የተሰኘ የሀገር ውስጥ ተቋም አዲስ ስታንዳርድ ዶት ኮም። አዎ፣ አዲስ አበባ ያለው አዲስ አበባ ነው። ከአዲስ አበባ ነው። አዲስ ስታንዳርድ የተሰኘ የሚዲያ ተቋም መጽሔት። እሺ፣ ክቡር አምባሳደር፣ አይ እንኳን ላናግ እሺ አይ ሰሞኑን እዚህ የሟች እህቶቻችን በሊባኖስ እየሞቱ ያሉ የቤት ሰራተኞች ጉዳይ ዙሪያ ምርመራ እያደረገን ነበርና በቅድሚያ ማለት ነው የአንዳንድ ቆንስላ አባላት ጋር ቃለ ምልልስ አድርገን አንዱ ለምሳሌ አንድ አቶ ሳምሶን አበበ ተሊላ እንዳሉን ከሆነ ቆንስላው የሟች ቤተሰቦችን ጉዳይ የሚሞቱት ኢትዮጵያውያን ጉዳይ የመመርመር ኃላፊነት እንደሌለበት ነገሩን ማለት ነው። እና ጉዳዩን ወደ ውጭ ጉዳይ ሚኒስቴር አዲስ አበባ ሆነ ነው እኔ የሚቀለው ቆንስላ አገልግሎት ሄደ። ለምን አታናግራቸው? በስልክ ከምታናግር ቆንስላው ቆንስላ አገልግሎት እሺ የእኛ ኃላፊዎች ስለሆኑ እነሱ ጋር ብታናገር ነው የሚቀለው። ቀለል የሚለው እኔ አሁን በስልክ ማንነትህን ላውቅ አልችልም። እኔ ምን ብዬ ነው ማናገር? ገብቶኛል። እኔ እንኳን ጋዜጠኛ ነኝ ጋዜጠኛ ነበረ። ስላልኩ እኮ አይደለም፣ እሺ ጋዜጠኛ ስላልክ አይደለም፣ እሱ አይደለም። እሺ እኔ ኢንፐርሰን ሄደህ ቆንስል አገልግሎት ሄደህ አነጋገር። በቃ ኢንፐርሰን እንዳልሄድ አዲስ አበባ ነው ከዚህ ያለሁት ውስጥ አልኩት ክቡር አምባሳደር። አዲስ አበባ ያለው ቆንስል እየነገርኩ እኮ ነው። እሺ ቆንስል አዲስ አበባ ነው ያለው። አምባሳደር ማነው? አቶ የቆንስላ ጉዳይ ኃላፊ አለ እዛ እኮ። ምን ችግር የለውም። እርሶ ቆንስላ ሄደህ የሚሽኑ ታናግራለህ። ኃላፊ አይደሉም እርሶ? እየነገርኩ እኮ ነው። አይደለሁም አላልኩም። በስልክ እሺ እኮ ነው የደወልከው፣ ግን ገብ አንተን ማንነትህን አላውቅም። ገብ እየነገርኩ እኮ ነው። ይቅርታ ክቡር አምባሳደር፣ ስነግርህ ደጋግሜ በዋናው ቁጥር በትዕግስት ደጋግሜ ስለሞከርኩ ነው። ይሰማኝና፣ እሺ እየነገርኩ እኮ ነው። ቆንስላ እየሰማው ነው። ጉዳዮች ዋና ዳይሬክተር፣ እሺ ቆንስላ ጉዳዮች ዋና ዳይሬክተር ማን የሚባለው? ጉዳይን የሚያውቀው ማን አቶ ይባል? ዮሐንስ ሾዴ። አቶ ዮሐንስ ሾዴን አነጋገር። አቶ ዮሐንስ ሾዴ አቶ ዋና መስሪያ ቤት ነው የምልህ። እሺ፣ እሳቸው የት ነው የሚገኙ? አዲስ አበባ ናቸው? አዲስ አበባ ያለ ሰው እኮ ነው እየነገርኩ ያለው። ዝም ብዬ እኮ አይደለም እነግርህ ያለው። አዲስ እሺ አበባ ነኝ ስላልክ አዲስ አበባ ያሉትን ማነጋገር ትችላለህ። የበለጠ እሺ። አይ የውጭ ቤ ጉዳይ መስሪያ ቤት ምናልባት እሺ ኃላፊዎቻችን ናቸው። ኦኬ። እና ቤይሩት ብገኝ አሁን ለምሳሌ ቤይሩት ሊባኖስ ሀገር ውስጥ ለሞቱት ኢትዮጵያውያን እና ቤተሰቦቻቸውን ለምሳሌ ቤይሩት ቢገኙ እነሱስ ወዴት ነው መሄዱ? እነሱም ወደ አዲስ አበባ ነው መደወል ያለባቸው ወይስ ቆንጽላው ጋር ነው ሄዶ መጠየቅ የሚኖርባቸው? አላልኩም። መጥቶ እሺ ማነጋገር ይችላል። እዚህ ያሉትን ማን አላነጋግርም አለ ብለው አልኩ። እንደዛ እርስዎ አንተ አዲስ አላሉም? አበባ ሆነ እያናገርከኝ ስለሆነ እሺ አሁን እየነገርኩ ያለሁት ብትሰማኝ ጥሩ ነው። እየሰማው እኔ ነው። እየነገርኩ ያለሁት አላውቅህም፣ ስለማላውቅህ እዛ ሄደህ አነጋገር ነው እያልኩ ያለሁት። በቃ ሌላ እሺ ነገር የለኝ። ለማንም የተገኘውን ነገር መናገር የለብኝ እኮ እሺ፣ ስለተባለ የትክክለኛው ነገር ነው እየነገርኩ ያለው። ምንም ችግር የለውም። እኔ ማንነትህን ሳላውቅ ላናግርህ አልችልም። ቆንስላ ዮሐንስ ሾዴን አነጋግር ብያለሁ እኮ። በቃ እሺ፣ በቂ መስላል። እኔ ኢትዮጵያዊ ነኝ። አጠቃላይ የኢትዮጵያ ዜጋን የማገልገል ኃላፊነት አለቦት በሚል ነበር የደወልኩሎት እንጂ ላስቸግሮት አልነበረም። እና ከዚህ ቀደም ያው የቆንጽላው አባላት የነገሩኝ ነው እያካፈልኩሎት ያለሁት እንጂ ላስቆጣሁት ብዬ አልነበረም። ክቡር አምባሳደር፣ አይደለም ለመቆጣት አለመቆጣት አይደለም፣ አሰራር ነው እየነገርኩ ያለሁት እኮ። እኔ እኮ እየነገርኩ ያለሁት ጋዜጠኛ ነኝ አልከኝ አይደለም? አዎ አዲስ አበባ ነኝ ያለሁት አልከኝ። አዎ የሚቀለው አዲስ አበባ ያሉትን ማነጋገር ነው። በሩቁ እኔ ይህን ልልህ አልችልም ነው እያልኩ ያለሁ። ይሄ እኮ የመናደድ ያለመናደድ አይደለም፣ እሺ መደማመጥ አለመደማመጥ ካልሆነ እሺ ይሁን። ቤይሩት ብገኝስ ለምሳሌ አሁን እኔ አሁን ቤይሩት ብገኝ፣ ምክንያቱም እያናገሩኝ ያሉ ቤይሩት የሚገኙ የሟች ቤተሰብ የሟች ዘመድ የሆኑት ናቸው እና እነሱ አሁን ወዴት ነው መሄድ የሚጠበቅባቸው? ሊባኖስ ሀገር ውስጥ የሚገኙት ይምጡ ወደኛ። ምን አንተ ወደ አንተ ለምን አስኬዳቸው? እኛ ጋር ለምን አይመጡም?
እቸግራለሁ። ምክንያቱም ምንድን ነው ክልክልን አርኛ እነሱ ክልክልን ራሳቸውን አርኛ አይ ሳይሆን እንዳካፍሉን ከሆነ ስልክ የሚመልስ የለም። አንዳንዴ ደግሞ ሄደን ቆንጽላ ሄደን አንተ ስናንኳኳ ራሱ ለምን መለስኩልህ? አንተ ከዚህ ሁሉ ነገር ስልክ አይመልስም የሚባል ነገር የነበረ ነው። በአካል መጥቶ ማነጋገር ይችላል። የተለያዩ ስልኮች አሉ፣ ብዙ ሰው ስለሚደውል እሺ፣ አንዱ ስትቀበል አንዱ እንደዚ አይነት ችግር አለ። ዞሮ ዞሮ እሱ አይደለም፣ እኛ ራሳችን አይደለም እንደምንነግራቸው ደውለን ለቤተሰብ እዚህ ያለው ይቅርና አዲስ አበባ ያለው እኮ እንነግራለን። ምን አዲስ ነገር ሆነ? ይገባኛል። እኛ አሁን አይደለንም የፈጠር ነው። የተፈጠረውን ነገር ተደጋግፎ ለመስራት ያን ያህል ችግር ያለን አይደለንም። ስለዚህ እየነገርኩ ያለሁት እሺ፣ በአካል መጥተው ያናገሩ ከፈለጉ ችግር የለው። በአካል እሺ። እንደዛ ከሆነ እሺ፣ አንድ ዙሊፋም የተባለች ከሁለት ወር በፊት ከፎቅ ተወርውራ የሞተች ባትጠይቀኝ ነው የሚሻለው። ጨረስኩኝ እኮ ከአንተ ጋር አሁን መረጃ ለመስጠት። ለአንተ ማንነትህን አላውቅም አልሰጥህም። ከፈለግ ቆንስላ ሄደህ ጠይቅ እኮ እያልኩ ነው ያለሁት። ለምንድን ነው ወደ እልህ የምንገባው? እኮ ያለ ነገር ነው። እኔ ጋር ምንም የእልህ ስሜት የለም እያልኩ ያለሁት። ስለዚህ ሶሪ፣ እኔ አሁን ስራ ላይ ነኝ ያለሁት። እየነገርኩ ያለሁት ስለደወልክልኝ ነው እያናገርኩ ያለሁት። ማንም የደወለ ላናግረው እችላለሁ ብዬ ነው። ነገር ግን አንተ ጋዜጠኛ ነኝ ብለህ የጠየቀው ጥያቄ ለመምሰል ትመልስልህ አልቻልኩም ብዬ ነገርኩ። ከዚህ በላይ ባታስቸግረኝ ደስ ይለኛል። አሁን ቤሩት ጋር ማለት ነው። እዚህ ደውለሽ ታውቂያለሽ? ደላላዎች ጋር ኤምባሲ ደውዬ ኤምባሲ ደግሞ ስልካቸውን አያነሱልኝም። ሁለት ስልክ ቆጥር እንትን ብዬ አያነሱልኝም።
አንቺ ከዚህ እጅ ስንቴ ነው የምታወሪ ስንቴ ነው የምታወሪ ከኔ ጋር ስንቴ ነው የምትመጪ እዚህ ድረስ ብሎ እኔ ህይወቴን አጥቼ ከኤምባሲ ውስጥ አንድ ሴቷም ነበረች ሊመቶ በቃ ተደባብር ሜኖት ከዛ ውስጥ ከወጣት ማለት ነው በወጣት ማለት ነው ተደባብር እሱ ሰውዬው ሴትዮዋም ልጅቷ ከሱ ጋር ነበረች ልጅቷም መተች እሱም እጄናስ እንደዚህ ወደ እኔ አልመጣም እንጂ እንደዚህ ሲያመጣ ተዋት ተዋት ብሎ ሌሎቹ አስቀሩ አስተረፉ ማለት ነው እኔንም ራሱ መገደል ፈልጓል እዛ ውስጥ ማለት ነው ልጅቷም ነበረች አንዷ በጣም እኔ እንደው እንትን ሆኜ እያለቀስኩ ነው ከዛ ውስጥ ከኤምባሲ ውስጥ ወጣሁት ማለት ነው ንጉስ የምባል ሰውዬው ኤምባሲ ውስጥ ያለው በጣም ውሸተኛ ለመሆን እንድታወቁ እፈልጋለሁ لك كما تخبر وانسين اربع شهور شغلت مساري كله اخذته بعدن تمي كل شيء كله دوام بعدن برا انت مبار زدت برا العالم كله بيرو شيف اجري قصايه بعدن هيك كله مين ضربك مين محمود حاج محمود هذا በቃ ባካል ሌላቶ ባካል ያናገሩ ዜናቸው እኮ ያለው ስራለኝ የሚል ሰው መጥቶ ለምን አያናገሩ? ክፍት ነው፣ ለማንም ሰው ክፍት ነው። በየቢሮች ማን ነው የተከለከለው? የተከለከለ ካለ ይቃ። እሺ፣ እንደዛ ከሆነ አሁን ከሳምንት በፊት ምናልባት በሊባኖስ ሚዲያ ተቋማት ተከታትለው ይሆናል አንዳንድ ኢትዮጵያውያን ዜጎች በቪዲዮ ሁሉ ተላልፈዋል። ኤምባሲ መግባት ተከልክለን ውጪ በራፍ ላይ ሆነን አላስገባሉን ብለው ለሚዲያ ተቋማት የተናገሩ ነበር። አሁን ለነሱስ ጉዳይ ክቡር አምባሳደር። ሄሎ። አይ